ተይታቸዋል ወይስ አንቀላፍታቸዋል? አዲስ አበባ ከተማ ውስጥ 10 በስትክክል የሚያስቡ ሰዎች ቢኖሩ ኤፍ ካመጣን አስተማሪው ሰጠን እንላለን። ኤ ካመጣን እኔ ነኝ ያመጣሁት ነው ምንለው። አንድ ጊዜ ብልጭ አርጎ ነው የሚጠጣ። አንድ ጊዜ በምትሰራው ስህተት እስከዛሬ ድረስ እንኳንም ተኛ አቡ እንኳንም ገንዘብን አጠፋ እንኳንም ደሃ ሆንክ እንኳንም ኃጢአተኛ ሆንክ እንኳንም ተራ ሰው ሆንክ እንኳንም እንደበክ ተነዳ። ይሄው በቃ ዛሬ ይሄንን ቪዲዮ ካየው ዛሬ እንደምን ቆያችሁ? ሆፕፉሊ ዛሬ ማውራው ነገር ላይፋችሁን እንደሚለውጠው እርግጠኛ ነኝ። እኛ የምን ሆነው የምናስበው ነው። ምን ማለት ነው? ዩኒቨርሱ ሁለት አካል አለው። ሐሳባዊ አካል አለው፣ ቁሳዊ አካል አለው። የሚታይ አካል አለው፣ የማይታይ አካል አለው። የሰው ልጅ መንፈስና ነፍስ አለው፣ ሰውነት አለው። ሶ የውጫዊው ነገር ምንጩ ውስጥ ላይ ያለው ሐሳብ ነው። እባካችሁ በልባችሁ አድምጡኝ። የሰው ልጅ ሐሳባዊ ፍጥረት ነው። የሚያስበው ነገር ያደርጋል። ጥሩም ይሁን መጥፎ ያደርጋል። ጥሩ ካሰበ እግዚአብሔር መጥቶ ያደርግለታል። መጥፎ ካሰበ ሰይጣን ይመጣና ያደርግለታል። ግን ለሁለቱም እድል የሚሰጠው ሰውየው ነው። ይሄን መሰረታዊ የህይወት ህግ ያልተረዳ ሰው እድሜ ልኩን የማይፈልገው ነገር እየፈጠረ እየተንከራተተ ይኖራል ማለት ነው። አሁን የሆናችሁት ሰው የሚናገረው ትላንትና ያሰባችሁት ነው። ስንቶቻችሁ እንደምታስቡ አላቀም። በርግጠኝነት እዚህ ውስጥ አንድ የሚያስብ ሰው ካለ ለኢትዮጵያ ትልቅ ድል ነው። አዲስ አበባ ከተማ ውስጥ 10 በስትክክል የሚያስቡ ሰዎች ቢኖሩ ኢትዮጵያ ዛሬ አዲስ አበባ ዛሬ የት በደረሰች። ይሄን ሁኔታ ፕራክቲካል እየተረዱና ጥዋት ከእንቅልፋቸው ተነስተው ማታ እስኪተኙ ድረስ በዚህ ህግ የሚነዱ የህይወት ኢነርጂ እጃቸው ላይ እንዳለ የውጭውን ሁኔታ በውስጣቸው ሐሳብና ስሜት እንደሚፈጥሩ ያመኑ ሰዎች ቢኖሩ እኛ ሀገር ታምር ይፈጠር ነበር። ሁላችንም አይናችን ተከፍቷል፣ ጆሮአችን ተከፍቷል። ከውጫዊ ዓለም የሰዎችን ሐሳብ እናስገባለን እንጂ የራሳችን የሆነ ምንም ነገር የለም። ምንም ነገር የለም። አንድ ነገር ያምራል ወይም አያምርም ስንል ከራሳችን ተነስተን አይደለም። አንድ ነገር ጥሩ ነው ወይም መጥፎ ስንል ከራሳችን አስበን አይደለም። ወይም ፕሪንሲፕል ላይ ተመስተን ሳይሆን ከዚህ ቀደም ባደግንበት ሁኔታ በተሰጠን ልክ ነው። አንተ ያደግክበት የኢትዮጵያ ባህል ውስጥ ከሆነ የቻይናው ባህል ባይ ዲፎልት ትክክል አይደለም ትላለህ። ቻይናዊ ደግሞ እዛ ስላደገ የኢትዮጵያ ባህል ትክክል አይደለም ይላል። የሁለታችሁም ነገር ግን ሐሳብ ነው። ሐሳብ ራሱ ትክክልም ላይሆን ይችላል። ስለዚህ ያንዳንዱ ነገር የሚፈጥረው ሐሳብ ነው። አወቃችሁ አላወቃችሁ ያንዳንዱ ነገራችሁን እየፈጠረ ያለው ሐሳብ ነው። ችግራችሁን እስቲ አስቡ። አንዳችሁም እኮ ችግሬን አጥቻለሁ አትሉ። መንግስቴ ነው ያመጣው፣ ቤተሰቦቼ ናቸው ያመጡት። ድሮ ዩኒቨርሲቲ ስንማር ኤፍ ካመጣን አስተማሪው ሰጠን እንላለን። ኤ ካመጣን እኔ ነኝ ያመጣሁት ነው ምንለው። አለማወቅ በሽታ ነው፣ ከሰው የበታች ያደርጋል። በተለይ ራሳችሁን ካላወቃችሁ ምን ሰው ሆናችሁ? እናንተ ማን ናችሁ? የተፈጠራችሁት ለምንድን ነው? የእውነት ሰላም የሚሰጣችሁ ምንድን ነው? በዘጠነኛው ዙር የማን ያዟል እሸቱ የቡድን ስልጠና ላይ ይሳተፉ። ለህይወቶ ከባባል ጥያቄዎች ምላሽ ያግኙ። በ0987-2090-20 ላይ አሁኑ ደውለው ይመዝገቡ። አሁን ችግራችሁን እስቲ ያስበዋል። ችግር ባይኖር ቤተክርስቲያንም አትሄዱ። ችግራችሁ ግን የመጣው ፋንዳመንታሊ ከአስተሳሰባችሁ ነው። የማይዋጥልን ነገር እንደው ይባላል ግን አንጠቀመው ላይፋችን ላይ ማለት ሲምፕል ዳት። ሶ ማሰብ ማለት መምረጥ ማለት። አንድ ሰው ማሰብ ይችላል ሲባል ሰውየው መምረጥ ይችላል። ሁለት ነገሮች አሉ ህይወት ላይ፣ ግን የምትመርጡት እናንተ ናችሁ።
ህይወት ላይ ሁለት ነገሮች አሉ። ለምሳሌ መንቀት አለ መንቀላፋት አለ። መንቀት ምንድነው? ይሄንኛውን ህግ የተረዳ ሰው አለ። የማስበውን ሆናለውና ስለ ነገ መጥፎ ነገር አላስብ። መንቀት ምን ማለት ነው? መንፈስን ከውስጥ ማግኘት። መንቀት ምን ማለት ነው? ከውጫዊ ዓለም ጋር መታገል ማቆም። መንቀት ምን ማለት ነው? ራስን በሚታየው ነገር መገደብን ማቆም ነው። መንቀት ምን ማለት ነው? የመጨረሻ ኃይል እጃችሁ ላይ እንዳለ ማወቅ ነው። ማንቀላፋት ልክ አሁን እንደምንኖረው ትኩረታችንን አባክነ ነው። ኃይላችንን አባክነ ነው። ስሜታችንን ጎርተ ነው። ያምላክ ህግ ስናፈርስ አንቀላፋን ይባላል። ተኛን ይባላል። ተኝታችኋል ወይስ አንቀላፍታችኋል? በምንድን ነው የምታውቁት መንቃታችሁ? ይሄ በህልም ይሆን በእውን? how do you know? ተኝታችሁ ቢሆንስ ያፕን ይያረገ ያለው? ዓለማችን ላይ 98% ሰው አንቀላፍቷል። ሶ ሌላኛው ነገር ምንድነው? ራስን ማወቅ። ሁሉ ጊዜ ሰዎችን እጠይቃለሁ አንተ ማነስ ይባል ሰው ስሙን ነው የሚያወራው? ወይ ደግሞ በእግዚአብሔር አምሳል የተፈጠርኩኝ ነኝ ይላቸዋል። ያ ምን ማለት ነው ስትሉት አያቅም። Do you experience it? No. በእግዚአብሔር አምሳል መወደድ መፈጠር ምን ማለት ነው? ከናንተ ውስጥ የሚወጣው ኢነርጂ ዓለምን እንደሚያድን ብነግራችሁስ? ጎዶሎ ነኝ አልሞላውም ብዙ ሴሚናር ያስፈልገኛል ብዙ ብር ያስፈልገኛል የሚለው ኢጎ ነው። መንፈስ ጋር ከሄድን የሁሉ ብዙ መንፈስ እኮ ነው። አንተ ለፈጣሪ ቅርብ ከሆንኮ በላይ ለአምላክ ቅርብ የሆነ ማንም ሰው የለም። ይሄው ካንተ የበለጠ ማንም ሰው ቅርብ የለም። ግን ልዩነቱ ምንድነው? እሷ ካንተ አስበለጠ እንደቀረበች ካወቀች አንተ በጣም ትርቃለህ እሷ ትቀርባለች። ጨዋታው ያለው አዌርነስ ላይና ግንዛቤ ላይ ነው። የምትራችሁ ውዱ ነገር አንተ ጋር ምን ይሁን ብለህ ነው ሚስት እንድትሰጥ የምትፈልገው? ምን ጎደለብህ እስቲ ንገረኝ። እንዴ ስለመንፈስ ካወራን በኢጎ ካወራን አው ይጎደለብህ ነገር አለ። ሰውነትህ መሙላት አለበት፣ መታቀፍ አለበት፣ መብላት አለበት፣ መጠጣት አለበት። ሚስት ነች፣ ልጆችን ማሳደግ ይገባታል። በኢጎ ካወራን ኢጎ ነኝ ካልክ ሚስት ከሌለች በቃ ምንም ነገር የለች። ወደ ውስጥ ብቻ ስታይ የውጪው ነገር ባይ ዲፎልት እየተስተካከለ ይመጣል። አንተ ለማኝ አይደለም። ሰው እንዲያቀፍ መለመን የለብህ። ሰው ከዙሪያ እንዲኖር መለመን የለብህ። ሰው እንዲከተል መለመን የለብህ። አስባችሁ ምን ፈጠራችሁ? አስባችሁ ምን ገነባችሁ? አስባችሁ ምን አሳካችሁ? ምን አሳካችሁ? ስለዚህ ከልጅነታችሁ ጀምሮ በሚዲያ በፖለቲካ በሶሻል ሚዲያ በአስተማሪ በትምህርት ስርዓት የማሰብ አቅማችሁ ተነጥቃችኋል። እንቢ የማለት አቅማችሁ ተወስዳችኋል። አልፈልግም ይሄን አልሰራም የማለት ፓወራችሁ ገና ህፃን ሳላችሁ ተነጥቋል፣ ተሰርቋል። በቃ የራሳችሁን ስም አላወጣችሁ። የራሳችሁ የኑሮ ስታይል የላችሁ። የራሳችሁ የቲንኪንግ ስርዓት የላችሁ። ትፈራላችሁ እኮ ማትፈሩት ነገር የለም። ለምንድን ነው የምንፈራው? ከልጅነታችን የፍርሃት ሐሳብ ውስጣችን ላይ ገባና ከዲኤንኤያችን መጣና አወረ። ያዝናና ያለ ሰዎች ነገር ሲቸገሩ ሁሉ ጊዜ ሰዎች የማይፈልጉበት ነገር የለም። ፈጣሪ ሰዎችን ስለሚያቀብጥ እኮ ያቀብጠናል። ታውቃለህ? ያቀብጣል። የሆነ ፈርተህም ያበላሃል፣ ነገረኛ ሆነህም ያኖርሃል። በቃ በጣም ስለሚያፈቅር ያለ ምክንያት ስለሚወድ ህይወት ሳይገባ ብዙ ሚሊዮን ድል ይሰጣል። ሰይጣን ወንድም ይሄ አንዴ አተሳሳት አንድ ጊዜ ብልጭ አርጎ ነው የሚጠጣ። አንድ ጊዜ በምትሰራው ስህተት he's watching መጽሐፍ ቅዱስ ላይ የሚበላውን አጥቶ እንደሚያጋሳ አንበሳ በዙሪያቸው ነው ያረጋል ይላል ነው። ሰዎች በጣም ቀለኛ ናቸው፣ አይነቁም። ሰዎች አሸዋፊ ናቸው። ማን ምን አይነት ወጥመድ እንዳዘጋጀላቸው አያውቁም። ሰዎች የዋህ ናቸው። አያነቡም፣ አይመሰጡም፣ ጸሎት አያደርጉም፣ ጥበብ አይዙም። ሰብ ብለው ሁሉ ነገር እንዳላቸው ዘና ብለው ይሄዳሉ። ቆም ያለው ብሎ የሚያስብ ሰው ካለ መጀመሪያም መጠንቀቅ አለበት። ይኸውልህ ለብዙ ሺህ ዘመን ኤክስፒሪየንስ አሉ። ኤክስፒሪየንስ ምን እንደሆነ ንገርክ። ይኸውልህ ፍርሃት ነው እናንተ ውስጥ የሚጨምረው፣ ሌላ ምንም አይመጣም እኮ። ፍርሃት ይጨምርባል፣ ጥርጣሬ ይጨምርባል፣ ስጋት ይጨምርባል።
لك أنت لجوجين تصدق مثلا إن ديت لجوجين ما صدق قلت له أنت قارن لي مصدق كوند يم يصدق أملاك الدالة بيزنس إن ميابز أملاك الدالة أسر السال براس اللي تماما يا رجال تمرتوا له يعني سذي نذي تقوامات سياكم أو كو يفرات كمامين بوسط أشين شمرو عند سو سي إن إن بي بي سي نيجي تسفال يا رجال شو إن دالة ميوراو نيجيتيف نجار تيك توك لايف تكابو إن دالة ميوراو نيجيتيف نجار بوزيتيف نجار يم ميوراو سو واتشين راسو يستك بقو نجار تشيل على الكالكا وسوي طلع يا سولي جاك من دنو بيتيكن إيش يا سولي جاك من دنو نجاري ساو كاكمو بالاي ليشجعن أي كلم أكمو مانو يا سو فتار يا سو أكمل فتار هلا ونت كاكمو بالاي نت فتار هلا أنت كاكم أكمل مني هلا بنات سنتهو طال أكمل مني هلا أكمل أشوفني هلا potential مالن تات على ركونة جن جن هل تناك جن هل تناك درمس سيلا سيزي من يا هل ناس أنا برو تسار كوبك كام عندو سوية من بلوان أمروز يالو يما تاكا تشو نجدي واسابو تشن أو كاكا تشو ودت ودت إلى غير كالو وات كاتشو هيوتن يمرون إت أفنتين أو تلال دينتن إت أفنتين أو بلا متفوت دارن إت أفنتين أو بلا بشوتان إت أفنتين أو بلا مودك إيه إت أفنتين أو بلا إت أفنتاجن أين الله من هنا نو يما تاكا تشو واسابو تش بوست جبتو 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 እነሱ ያንተን እርምጃ ያንተን ንግግር ያንተን ውሳኔ ያንተን ጸሎት ያንተን ህይወት እየነዱት ነው እጣፈንታ ትላል እጣፈንታ አይደለም ብሮ ሐሳቦቹን ቀይራቸው ዳይሬክት አርጋቸው እንዴት አገረው ወደ ራስህ ተመልከት እስቲ በቃ እስከዛሬ ድረስ እንኳንም ተኛው እንኳንም ገንዘብን አጠፋ እንኳንም ደሃ ሆንክ እንኳንም ኃጢአተኛ ሆንክ እንኳንም ተራ ሰው ሆንክ እንኳንም እንደበክ ተነዳ እንኳን የሚያቆ ሰዎች ተጫውቱብ ችግር የለው ግን ዛሬ ወሰነና ወደ ልቤ ተመልከት ማድረጉን ተውና በእውነት ውስጤ ላይ ምን አይነት ሐሳቦች አሉ ሁለት አይነት ሐሳቦች አሉ በቋል ለመጥፏል እችላለሁ ሚላል አትችልም ብሎ የሚጮና አስሮም ያስቀምጣል ነፃነት አለ ፍርሃት አለ ብርሃን አለ ጨለማ አለ ህይወት ላይ ያሉ ውጫዊ ውጤቶችን በሙሉ የሚቆጣጠሩት እነዚህ ሐሳቦች ናቸው። ሀገር አይደለም መቀየር ያለብክ። ሰፈር አይደለም መቀየር ያለብክ። የትዳር አጋር ስራ አይደለም መቀየር ያለብክ። ወንድሜ ጠበበኛ ከሆንክ አድምጠኝ። ቁጭ በልና ግዜ ሰጣ ሐሳቦችን ቀይር። እኔ እንደዛ ነው ማለት። አብዛኛው ስራዬ ምንድነው ካላችሁኝ ከልጅነቴ ጀምሮ የገቡ ኔጌቲቭ ስሜቶችን አወጣለሁ። እንደ ቀላል እንዳይመስላችሁ። በጣም ከባድ በጣም ከባድ እነዚህ መጥፎ ሐሳቦች ፍራቶች የሰይጣን ቁራጮች በእኛ ውስጥ ለብዙ ቀናት ተመጭቷቸው ስለኖሩ የኛን ወዝ እየመጠጡ የኛን ሰላም እየበሉ የኛን ወኔ እየበሉ ለብዙ ዘመን ስለኖሩ መውጣት በጣም ይደብራቸዋል ምክንያቱም ተመጭቶ ቆን ምትኖሩ በእናት ሰይጣን ይሄንን ዓለም የሚያዩ ባንተ በኩል ነው መዘሞት ከፈለከ ሰሙት ይልና ሄዶ አልጋ ላይ ያስተኛል መስከር ከፈለከ ሄድና ወዱን ነገር ተጣይና ተነት ሰክራል ደም ከፈለከ መኪናውን ያጋጫዋል ወይ ሰው እንድትፈነክት ያረጋል ሰይጣን ያተስነሳው አቦ ሚል ሰዋል ሆነቱን ነው ይነሳበታል አክቲቬትድ ይሆናል ስለዚህ እኛን ፕሮሰስ አርቆ በተለይ ካምላካችን ርቆ እንቆለለች ይለዋል ከፈጣሪ ይወስድና አንተ እንቆለለች አየው እንቆለለች ያን የመሰለ ንጹህ ሰው ማለት እንዴ ነው እንደ ጥባጥ ቤት ቢጫወትበት መጨረሻ ላይ ግን ነፃ ፍቃድን ስታጣ ከሞት ግባላ ይመጣና ጸሎት አርግ እንጂ ይላል ሜት አርግ እንጂ ይላል ያላም እኮ አንተ በቃ ነፃ ፍቃድ ተመቷል ማምረት አትችልም ዘጋ ሱሱ ሞልቷል እንደ ምራጥ እንጂ ይላል አንተ ደካማ ይላል ይጫወትባል አስተኝቶ ማለት አንዳንዴ ከፈጣሪያችሁ በጣም ትርቁ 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 ትርቁና የሚወዳችሁም የሚያወራችሁም የሚያፈቅራችሁም ይመስላችሁም ግን ሶ እንዴት ነው የምታረጉት? ትኩረታችሁን ከኔጌቲቭ ላይ ንቀሉና ለፖዚቲቭ ስጡ። ይገባኛል ላይፋችሁ ላይ ችግር አለ። ስራ ቦታችሁ ላይ በጣም ችግር አለ። ገንዘባችሁ በቃ እንደምታስቡት ሊሆን አይችልም። ትዳራችሁ ላይ ብዙ መከራ አለ። ሀገራችሁ ላይ ዓለም ላይ መከራ አለ። ሰዎች
برهان اندي بزا كفلغاچو تكرتاچو برهان لا يهون تكرتاچو يقرتا لا يهون تكرتاچو ملوط لا يهون تكرتاچو ماغلغل لا يهون تكرتاچو مسطت لا يهون where the focus goes energy flows امرواچن كدنتاچن كچغرو كطورنتو كمنغار سينكار غون يالونا كلجنات جمرو يتسطاچو نغروچ اراغفاچو ما يتقمو unconscious habitochen aragfachawna indegena leela yetu yitakmenyal yetu yagelgilenyal yetu odefilebit yoslenyal bile bemitakme hasaboch ulacho antena bakawn adgal hisan adellem ema yesetalech egzaber yibarkal mengis setwal egzaber yibarkaw yetemesrat setwal egzaber yibarkaw yistaw ahun gin adek madegin bemen takal نصف قادن يازنا ود وسط اسغبته ما يتكمون نجر نرغاغاچو يا اندنياو كفل زمن اواقينت مصافنا ما انبمچال ايدلم يا اندنياو كفل زمن اواقينت بوسط يغبو قشاشا نغروچن ما راغف مچالنا ليلى اديس نجر مچان مچال ليرن ا ليرننا ريليرن ما راغ ليرن اديس نجر ما باساب بسميت طباي ما درك and learn ማረግ አሮጌውን በይቅርታ በተመስጦ ማራገፍ relearn ማረግ ከዚህ ቀደም ተምረን ያባርን እንደገና መማር መጥፎ ሐሳብ እናንተ ውስጥ ካለ አንተን አይደለም ወል ዝሙት አለ አንተን አይደለም ፍራት አለ አንተን አይደለም ምቀኘት አለ አንተን አይደለም ጭንቀት አለ አንተን አይደለም የማያውቁ ሰዎች ባለማወቅ ለማላውቅ ለማናቀውኛ ሰጡ የማያውቁ እናትና አባቶች ሳያውቁ ልጆነን እኛ ላላወቀው ሰጡንና እኛ ደግሞ የኛ መስሎን ከዛ ለማያቁ ልጆቻችንን ሰጣለ ይሄው በቃ ዛሬ ይሄንን ቪዲዮ ካየው ምን ማረክ ትችላለ ካለማወቅ ወደ ማወቅ መሸጋገር ትችላለ እስከዛሬ ግን ሐሳቦቹ አቅም እንደሌለ አርገው ጠብጥበው ተጫውተው በኋላ ማለት ነው እኛ ለራሳችን ካላሰብን እንደንስሳ እንነዳለ እኔ ምን ይጠቅመኛል ምን ይጎዳኛል ብዬ ፈልጌ በአናሊሲስ ክሪቲካሊ የምፈልገውን ነገር ካላሰብኩኝ እንደ እንስሳ ይነዳኛል ሌላኛው ለራሳችን ማሰብ ስንጀምር ትችትና ውድቀት ይመጣል እቺን ወቁ የጠፉ ሰዎች እንድትድል ስለማይፈልጉ ማወቅና መጠንቀቅ አለብን ኖ አይፈልጉም ለምን ሰይጣኑ ተመችቶ እየኖረ እኔ ስንት ጉድ እንደማያልገባችሁ ትችት ይመጣል ኤንድ ውድቀት ይመጣል ካንዳንድ አይሳካላችሁ ጊዛዊ ሽንፈቶች ጊዛዊ ጥርጣሪዎች ጊዛዊ ስቃዮች ይመጣሉ ነገር ግን ጊዛዊ ውርቀት ዘላለማዊ ሽንፈት አይደለም ተማርበት ስትሳሳት ቆም በልና ወደ ውስጥ ገብተ ሐሳብህን አጥራው ይቀርበል አመስግን ከእያንዳንዱ ሽንፈት ተማር ወንድሜ ማሸነፍና መሸነፍ ብሎ ነገር የለም የሚጫወት ሰው አለ የሚያቆም ሰው አለ አለማወቅ በሽታ ነው ከሰው የበታች ያደርጋል በተለይ ራሳችሁን ካላወቃችሁ ምን ሰው ሆናችሁ እናንተ ማን ናችሁ የተፈጠራችሁት ለምንድነው የእውነት ሰላም የሚሰጣችሁ ምንድነው በ9ኛው ዙር የማን ያዟል እሸቱ የቡድን ስልጣና ላይ ይሳተፉ ለህይወቱ ከባባል ጥያቄዎች ምላሽ ያገኙ በ0987 29 20 ላይ አሁን ደውለው ይመዝገቡ